ልክ እንደ ባንክማን ሪች ማን ነው የተወሰነ ግን በቀን ከ5 እስከ 10 ሺህ ብርም ሊሰራ ይችላል ማለት ነው። እኔ ይሄ ለጊዜው ያ ሰላም ሰላም እንዴት ናችሁ ውድ የቻናሌ ቤተሰቦች፣ ዛሬ በድጋሚ በሌላ ቪዲዮ ተመለሰን መተናል። በዛሬ ቪዲዮአችን አስገራሚ የሆነ የትሬዲንግ ስትራቴጂ አለ፣ በጣም ትርፋማ ነው። ስለዚህ ነገር ለረጅም ጊዜ ጥናት ሳደርግ ነበር። በዛ መሃል ያጋጠመኝ ስካሞች አሉ፣ ገንዘብ ሉዝ አድርጌያለሁ ምናምን። ነገር ግን ለእናንተ የሚሰራውን ነገር በመጨረሻ አሳያችኋለሁ። ስለ ስካሙም እናንተም እንዳትጭበረበሩ፣ የት ምን አይነት ዌብሳይት ላይ እንደተጭበረበርኩኝ በግልጽ አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁ። በቀጥታ ወደ ቪዲዮችን ከመግባታችን በፊት ዛሬ በማሳያችሁ ስትራቴጂ ቢሊዮነር መሆን የቻለውን ሳም ባንክማን የ29 ዓመቱን ወጣት እንመለከታለን። ይህ ሰው የኤፍቲኤክስ ኤክስቼንጅ ክሪፕቶ ኤክስቼንጅ ኮፋውንደር ወይም ባለቤት ነው። ይህ ስትራቴጂ አርቢትራጅ በመባል ይታወቃል። ብዙ ትሬደሮች የሚጠቀሙበት እና የተለመደ የትሬዲንግ ስትራቴጂ ነው። አርቢትራጅ ማለት የሆነ ቦታ ላይ ለምሳሌ ቢትኮይን ከየሆነ ኤክስቼንጅ ወይም ከየሆነ ቦታ ላይ በረከሰ ዋጋ ገዝታችሁ የሆነ ሌላ ኤክስቼንጅ ላይ በጨመረ ዋጋ ወይም ደግሞ ውድ የሚሸጥበት ቦታ ላይ ወስዳችሁ መሸጥ ማለት ነው እና በዛ ውስጥ የምታገኙት ትርፍ ነው። እና ይህንን ነገር ማድረግ ቀላል ነው፣ ይቻላል፣ ትርፍ ይገኛል፣ ምን ያህል አዋጭ ነው የሚለውን ነገር አብረን እናያለን። ከዛ በፊት ግን ባይናንስ ፒቱፒ ላይ ገብተን ብዙዎቻችሁ የምታነሷቸው ጥያቄዎች አሉ፣ እነሱን ግልጽ በሆነ መልኩ አብራራላችኋለሁ። የመጀመሪያው ጥያቄዎቻችሁ ብዙዎቻችሁ እንዴት ነው ሴል ኦርደር ወይ ባይ ኦርደር ክሬት ማድረግ የምችለው ባይናንስ ላይ ስገባ አንተ ጋር የሚመጣው ነገሮች አይመጡም የሚል ጥያቄዎችን ታነሳላችሁ። በመጀመሪያ ወደ ባይናንስ ፒቱፒ ስትገቡ ልክ አሁን እኔ ጋር የሚያሳየኝ በእንደዚህ አይነት መልኩ ሬት ምናምን ዋጋ ምናምን ያመጣላችኋል ማለት ነው። ከላይ እዚህ ጋር ኮርነር ላይ የምትመለከቱ ከሆነ የሶስት ሰረዝ ምልክት አለ። ከዛ በኋላ አድቨርታይዝመንት ሞድ የሚል አለ እዚህ ጋር ታች ላይ ማለት ነው። እሱን ፕሬስ ስታደርጉት ወደዚህ ፔጅ ያመጣችኋል ማለት ነው። እዚህ ጋር ነው ሆም የሚል አለ። ከታች የምትመለከቱ ከሆነ አድስ እና ፕሮፋይል የሚል አለ። ይሄ ፔጅ ከመጣላችሁ በኋላ ነው መሸጥ ወይም አዶችን እዚህ ላይ ማውጣት ወይም ደግሞ ትሬደር ወይም መርቻንት መሆን እዚህ ላይ ፒቱፒ ላይ የምትችሉት ማለት ነው። ስለዚህ እንደነገርኳችሁ መጀመሪያ ወደ አድቨርታይዝመንት ሞድ አብሩትኝ ስዊች አድርጉት ማለት ነው። ወደ ኖርማል ለመመለስ ከፈለጋችሁ ፕሮፋይል ላይ መታችሁ ስዊች ቱ ኦርደር ሞድ የሚል አለ፣ እሱን በመንካት ወደዛ መመለስ ትችላላችሁ። ስለዚህ በዚህ አይነት መልኩ ይሄ ፔጅ ከመጣላችሁ በኋላ አድስ የሚል አለ። አድስ ላይ ስትገቡ አድ ክሬት ማድረግ የምትችሉበት ይሄ ፔጅ ነው። እኔ ኦልሬዲ አዶችን ክሬት አድርጌያለሁ እዚህ ጋር ወይም እዚህ ፕላስ ምልክቱን ትጫኑና ባይ ከሆነ ለምሳሌ መግዛት ፈልጋችሁ ከሆነ እዚህ ጋር አሴት ቤን ቢላል አሴት ዩኤስዲቲ የምትፈልጉት ስንበል ዩኤስዲቲ፣ ከዛ በኋላ የምትከፍሉት ወይም የምትቀበሉት በኢትዮጵያ ብር ከሆነ ኢትዮጵያ ብር ብላችሁ ታስገባላችሁ። ከዛ በኋላ እዚህ ጋር ታች ሬት ጽፎላችኋል። 82 ከ41 ነው የመጨረሻው ዝቅተኛው ሬት። እናንተ 82 መሸጥ ፈለጋችሁ እንበል፣ ከዛ በኋላ ኔክስት ትላላችሁ። ዘን እዚህ ፔጅ ላይ አማውንት የምትፈልጉትን አማውንት ማውጣት ነው ወይም ካላችሁ። አሁን እኔ ኦልሬዲ እዚህ ላይ ምንም ፈንዲንግ ዋሌት ላይ ምንም አማውንት ስለሌለኝ የለኝም፣ ግን ለጊዜው ዝም ብለን 100 ምናምን ብለን እንጽፋለን ማለት ነው። እዚህ ጋር ሊሚት ማለት ከስንት ጀምሮ ነው የምትሸጡት ማለት ትንሹ እና ትልቁ ሊሚታችሁ ስንት ነው የሚለው እነዚህን ምናምን ትሞላላችሁ። ኢዚ ነው። ብዙዎቻችሁ የጠየቃችሁ የነበረው ወደ አድቨርታይዝመንት ሞድ እንዴት መግባት እንደምትችሉ ስለሆነ ከዛ በኋላ ያለው ነገር ግን ቀላል ነው። አድ ክሬት ማድረግ ምናምን ነገር ኦርደር አለ ብቻ። ይሄ ጥያቄዎቻችሁ የዚህ የፒቱፒ ላይ ያለ ጥያቄያችሁ ተመልሷል ብዬ አስባለሁ። ከዛ ውጪ ስለ ባይናንስ ፒቱፒ የሚነሳው አብዛኛው ጊዜ ብዙዎቻችሁ የምትጠይቁት ጥያቄ እንዴት ነው ማመን የምንችለው ፒቱፒ ላይ ያሉ ሰዎችን ገንዘባችንን ቢበሉንስ ምን አይነት መተማመኛ አለን የሚል ጥያቄ ታነሳላችሁ። በመጀመሪያ እዚህ ቪዲዮ ላይ በምትመለከቱት መልኩ ወደ ፕሮፋይል፣ ይሄ የምታዩት የኔ ፕሮፋይል ነው፣ ወደ ፕሮፋይላቸው ወደ እነዛ ትሬደሮች ፕሮፋይል በመግባት ፖዘቲቭ ወይም ኔጌቲቭ ፊድባክ አላቸው የሚለውን መመልከት፣ ምን ያህል ትሬድ አድርገዋል። ለምሳሌ እኔ 99 ትሬድ አድርጌያለሁ በ30 ወር ውስጥ ነው ይሄ የምታዩትኝ። ስለዚህ ምንም አይነት ኔጌቲቭ ፊድባክ የለኝም። እኔ እንደምታዩት 69 ፖዘቲቭ ፊድባክ ነው ያለኝ ይህ ቪዲዮ ሪከርድ በማደርግበት ሰዓት። መጀመሪያ ማየት ያለባችሁ ሌሎች ሰዎች ከዚህ በፊት ከነዚህ ሰዎች ጋር ትሬድ አድርገው ምን አይነት ፊድባክ ነው የሰጧቸው፣ ፖዘቲቭ ነው ኔጌቲቭ ነው የሚለው ማየት ይኖርባቸዋል። ከዛ ውጪ ምንም ያህል ሰዎች ኔጌቲቭ ፊድባክ ቢሰጡ ወይም ደግሞ እነዛ ሰዎች እስካመር ቢሆኑ እንኳን ገንዘባችሁን ልትበሉ አትችሉም። ግን በደንብ አዳምጡኝ፣ ልትበሉ አልትችሉም ስላችሁ እነዚህ ነገሮች የምታሟሉ ከሆነ ነው። የመጀመሪያው ኬዋይሲ ወይም ፓስፖርት ቬሪፊኬሽን ቬሪፋይ ያደረጋችሁበት ባንክ አካውንት ነው መጠቀም ያለባችሁ። ለምሳሌ
somebody Mr. X በሚባል ፓስፖርት ክሬት አርጋቹ ባንክ አካውንት ግን በራሳቹ መተጠቀሙ ከሆነ ሰርድ ፐርሰን ብለው ባይናንስ ራሱ አካውንታቹን ፍሪዝ ሊያደርገው ይችላል። ስለዚህ እነዚህ ነገሮች ካስተካከላችሁ ፓስፖርት የተጠቀማችሁት ፓስፖርትና መተጠቀሙት ባንክ አካውንት ተመሳሳይ ስም ከሆነ እነዚህ ችግር ከሌለባችሁ ወዲያው አፕላይ ለክ ኦርደር አዛችሁ የነ ገንዘብ አስገብታችሁ ለዛ ሰው ማርክ አስፔድ ካላደረጋችሁ ራሱ በእንደዚህ አይነት መልኩ ብዙ ሰዎች ገንዘብ ያጣሉ። እኔ ጋር እንኳን የመጡ ሰዎች አሉ። ኢቭን አንድ ሰው ቅርብ ጊዜ 20000 ብር አስገብቶ ማርክ አስፔድ አላደረገም ነበር ኦርደሩ ካንስል ሆነ ማለት ደቂቃ ይሰጣችኋል እንደምታዩት። እንዳስገባችሁ ማርክ ማድረግ አለባችሁ። ያንን ካላደረጋችሁ ያ ማለት የራሳችሁ ጥፋት ነው። በእንደዚህ አይነት መልኩ ነው እንጂ ገንዘባችሁ ለታጡ የምትችሉት በሌላ ሪዝም በምንም አይነት መልኩ ወዲያው እንዳስገባችሁ ማርክ ካደረጋችሁ ገንዘባችሁ ለታጡ አትችሉም። ኢቭን ያ ሰው ለእናንተ ሪሊዝ ማድረግ ባይፈልግ እንኳን አፒል ተከፍቱና ኤቪደንሳችሁን ካቀረባችሁ ማስረጃ ይላካችሁበትን ቪዲዮ ሪከርድ አድርጋችሁ ሊሆን ይችላል ለባይናንስ ስታስረዱ ያ ሰው መልቀቅ ባይፈልግ እንኳን ባይናንስ ለእናንተ ሪሊዝ ያደርግላችኋል ክሪፕቶ ከረንሲውን ወደ እናንተ እንዲመጣ ያደርጋሉ ማለት ነው። ስለዚህ ምንም አይነት እኔ ፉል ትረስት አለኝ አፒል ተከፍቶ ቢነበረ ቅርብ ጊዜ የሆነ የገንዘብ P2P ለትሬድ ሳረግ ያጋጠመኝ ችግር ነበርና በጣም እንዳምናችሁ ያደረገኝ ያ ነውና ሙሉ ለሙሉ ትረስት አለኝ እኔ በባይናንስ ካስተመር ሰርቪሶቹ ጋር በጣም ያወራ ነበር ምናምን ብዙ የተፈጠረ ተረጅም ታሪክ አለ ስለዚህ ሜቢ ሌላ ጊዜ ላጫውታችሁ ይችላል። ነገር ግን ምንላችሁ ነው የምፈልገው ካለናንተ ጥፋት ወይም እናንተ ጋር ምንም አይነት ሚስቴክ ከሌለ ማስረጃ ካላችሁ በምንም አይነት መልኩ የእናንተን ገንዘብ ሰው P2P ላይ ሊያጭበረብራችሁ አይችልም ማለት ነው። ትሬድ ስታደርጉ ግን ምን ጊዜም ጥንቃቄ አድርጉ። አንዳንድ ሰዎች እየመጡ ሊያጭበረብሯችሁ ይሞክራሉ። ሁለት ሶስት ሆነው ሊያዋክቧችሁ ይሞክራሉ። ሻጭም ስትሆኑ ገዢ ስትሆኑ ብዙ ጊዜ ኢዚ ነው። ሻጭ ስትሆኑ ግን ትቸገራላችሁና ተቻላችሁ አቅም ጥንቃቄ አድርጉ። ከዛ ውጪ ግን ካለናንተ ሚስቴክ ወይም ስህተት በስተቀር ገንዘብ ልታጡ አትችሉ። ባጭሩ ይሄ አሁን ደግሞ ወደ ዋናው እና ጠቃሚ ወደ ሆነው ፓርት ነው የምንሄደው። ግን እስካሁን ላይክ እና ሰብስክራይብ ያደረጋችሁ ሰዎች ምን አስባችሁ ነው? የኔ ቤተሰቦች ባይ ዘ ዌይ በጣም ነው ማመስገን የምፈልገው። ቪዲዮ ለቅቄው ገና 5 ደቂቃ ምናምን ሳይሞላ ላይክ ታደርጋላችሁ ማለት ሳታዩት ላይክ እንደምታደርጉ መረዳት ይችላሉና በጣም ነው ማመስገነው። የዚህ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ ማድረግ እንዳትረሱ። ወደ ዋናው ፖይንት እንገባለን። አብራችሁ ቆዩ። ቪዲዮ ሲጀምር አካባቢ ካስታወሳችሁ ስለዚህ ነገር ሪሰርች ሳደርግ ስካም ተደርጌ ነበር ብያችሁ ነበር። እናም እናንተም ሪሰርች ማድረግ ያለባችሁ ነገር ስላለ በዛ አጋጣሚ በመሃል እነዚህ ዌብሳይቶች ቢገጥሟችሁ ስካም እንዳትደረጉ እንድትጠነቀቁ ነው የማሳያችሁ። ይሄ ዌብሳይት binax.com ይባላል። እዚህ ዌብሳይት ላይ ቢትኮይን እንደምታዩት ቢትኮይን ቱ ዩኤስዲቲ በአሁን ሰዓት 22400 ዶላር ነው የሚሸጠው ከረንትሊ ባለው ፕራይስ። ይሄን ቪዲዮ በመሰራበት ጊዜ ወደ ባይናንስ ስንመጣ 20900 ነው ቢትኮይን በዩኤስዲቲ ወይም ቢዩኤስዲ በስታብል ኮይን ማለት። ስለዚህ በእነዚህ መሃል ምን አይነት ልዩነት እንዳለ አስቡት። እዚህ ጋር አንድ ቢትኮይን ገዝታችሁ እዚህ አምጥታችሁ በ22000 ስትሸጡት በመሃል ያለው ትርፍ ትልቅ ነው እና ከቢትኮይን ውጪም ሌሎችን ኮይኖች እንደ ዶች ብናይ አሁን ለምሳሌ 0.068 ምናምን ይላል። ባይናንስ ላይ ገብተን ዶች ኮይን ስንት ነው ሬቱ በዩኤስዲ ወይም በዶላር ስንት እንደሚሸጥ እንመልከትና ዶች እንደምታዩት እዚህ ጋር 0.064 ነው፣ እዛ ጋር 68 ነው። ስለዚህ እዚህ ጋር በመሃል ትልቅ ዲፈረንስ አለ። እቺ አልት ኮይኖች ላይ ትንሿ አማውንት እዛ ላይ ማለት ትልቅ ለውጥ አለው። 0.68 እና እዛ ጋር 64 ትልቅ የገንዘብ ልዩነት አለው። ለምሳሌ እዚህ ጋር የ100 ዶላር ብትገዙ ከዚህ ባይናንስ ላይ የ100 ዶላር ዶች ኮይን ገዝታችሁ እዛ ላይ 0.68 አይደለ እዚህ ጋር 4 ነው 8 ብንሸጠው እዛ ላይ ወስደን 6 ዶላር በመሃል እናተርፋለን ማለት ነው። ትንሽ ቢሆንም ብዙ ገንዘብ ባስገባችሁ ቁጥር 1000 2000 ዶላር ማለት ሲሆን ትርፉ እንደዛው ይበዛል። ግን ይሄ ዌብሳይት በሚያሳዝን ሁኔታ ስካም ነው። ማለትም ገንዘብ እዚህ ላይ ዲፖዚት አድርጌ ሞክሬ ነበር። በሚገርም ሁኔታ ዊዝድሮ ለማድረግ ስሞክር ምንም አይነት ዊዝድሮዋል ማድረግ አልቻልኩም ማለት ነው። የተለያዩ ሪሰርቾችን ለማድረግ ሞከር ያለውኝ ነገር ግን ይሄ ዌብሳይት ስካም እንደሆነ ነው በመጨረሻ ማረጋገጥና መድረስ የቻልኩት። እናንተም በእንደዚህ አይነት መልኩ ብዙ አይነት እንትኖች ያጋጥማችኋል። ስለዚህ ጥንቃቄ አድርጉ። በመጨረሻም ልክ እንደ ሳም ባንክመን እኛስ ቢሊየነር መሆን እንችላለን? ኢትዮጵያ ውስጥ ሆነን አርበትራጅ ማድረግ ይቻላል? ከተቻለስ ምን ያህል
ትርፋለሁ። እኔ ጥናት አድርጌ የደረስኩበት ነገር ላሳያችሁና ቪዲዮአችንን እንጨርሳለን። ባይናንስ ስንገባ ፓክስፉል ነው ይሄ ታቁታላችሁ ብያስባለሁ። ማታቁት ካላችሁ ለክ እንደ ባይናንስ እዚ ላይም P2P አሪፍ እንከሰካሴ ስላለ ነው ኢትዮጵያ ውስጥ ያሉ ትሬደሮች አሉ ማለት ነው። ስለዚህ ባይ ብላችሁ ስትገቡ ኢትዮጵያ ምናም ከመረጣችሁ በኋላ እዚ ጋር ለምሳሌ ቢትኮይን ስለተመረጠ ሬት ለመለየት USDT እናርገው ስታብል ኮይን እናደርገው የተሻለ ነው። እሺ ወደ ስታብል ኮይን ከቀየርነው በኋላ እንደምትመለከቱት ሬት በአሁን ሰዓት ፓክስፉል ላይ 82 ብር እየተሸጠ ነው። ዝቅተኛው 82 ብር ነው ያለው። ባይናንስ P2P ላይ ገብተን ሬቱ ስንት እንደሆነ እንመልከት። ባይናንስ P2P ላይ በምንመለከትበት ሰዓት በአሁን ሰዓት 82 ከ84 ሳንቲም ነው። ስለዚህ በዚህ መሀል የ80 ሳንቲም ወይም ኦልሞስት 1 ብር ማለት እንችላለን ልዩነት አለ። እዚህ ላይ ባይ ብላችሁ ባይናንስ ላይ ብትሸጡ $1,000 ብትገዙ 800 ብር ትርፍ አለው በአንድ ትሬድ ማለት ነው። ሁለት የሶስት የስታደርጉት ትርፉ በዛው ልክ ብዙ እየሆነ ይመጣል ማለት ነው። ስለዚህ ምናልባት ልክ እንደ ባንክመን ሪች ባንሆንም የተወሰነ ግን በቀን ከ5 እስከ 10 ሺህ ብርም ሊሰራ ይችላል ማለት ነው። እኔ ይሄ ለጊዜው ያገኘሁት ነገር ነው። ፓክስፉል P2P ትሬድ ብዙም ትረስት አላረጋቸውም። KYC ምናምን የሌለው ሰውም መግባት ስለሚችል ፓክስፉል ላይ ሙሉ ለሙሉ እምነት አለኝ አለንም። ግን ልክ እንደ ባይናንስ እንዳልኳችሁ ፊድባክ እያያችሁ እዚህ ጋር 104 ፖዚቲቭ ፊድባክ አለው ይሄ ሰው ሜቢ ሊታመን ይችላል በሚለው እንደዛ ትሬድ አድርጉ በጥንቃቄ ማለት ነው። አይ ሆፕ የዛሬው ቪዲዮ ተመችቷችኋል ብዬ አስባለሁ። የዛሬው ቪዲዮአችን ይህንን ይመስል ነበር። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። አስተያየት ወይም ጥያቄ ካላችሁ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። እርግጠኛ ነኝ አዲስ ነገር ተምራችሁበታል። በሌላ ቪዲዮ ደግመን እንገናኛለን። እስከዛው ድረስ ባይ።